እንደምን ሰነበታችሁ? በሌላ ቪዲዮ ተመልሰን መተናል። ዛሬ ይዘሪ ብጠሩ ምንድነው ምክንያት ያለው ጥያቄ እንደነገርኩሽ ሰው ነው ጥያቄ ያዘጋጀው። አሁን ምን እንደሆነ አላውቅም፣ ግን ምንድነው በሌላ አካባቢ የሚነገሩ አማርኛዎች ትርጉማቸው እንዴት አይነት ነገር ነው እንዴ? አዎ ዘርት ይችላል ላይ ተወከ። እሺ እንጀምረው ወይስ እንዴ ነው? ለላ እስቲ አብራችሁ ቆዩ። ያስ ድም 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 ድም። እሺ እንዴ ልዩ መጥፎ ነው። ልዩ ማለት እሺ፣ አንድ አይነት ልዩ አንድ አለ ነገር ተቀየኔ ምን አንድ ሁለት ቆይ፣ አረ ያምሻ ያ አንድ ሁለት ሶስት አንድ ሶስት ሶስት እና ትጌታ ምንም አታውቅም። እቺ እኔ ጀምር በቃ እሺ። ለማንኛውም እድሉን ልሰጥሽ ይችላል። ጀምር ማርያም በይ ገይታይ ካላሉ አንተ ልጅ ነው ማለት ነው። ትክክል ነው። አንቺ አንቺ ሰው ላይ የሚጠይቀው ጠይቅሻል። መልሱ እዚህ ላይ አለ። መልሱን ይኸውላችሁ፣ እኛ ስለማናውቀው መልሱን እዚህ ላይ ጽፈውልናል ነው እንዴ? አዎ ጥያቄው መልሱ ነው። በቃ አንተ ጥያቄ አለብህ ካለን የጻፍን ጠርተን ለላይ ወንበር እንዴ? ረሳሽ ጀዝባ ናቸው ያዝግ ቀለኔ ግን ጌታው የሳማ ወጥ እኮ ማለት እኮ የሳሞት ምንድን ነው ነገሩ? በሌላ ትርጉም ስልሽ የሳሞት ነገሩ ያው በገጠር አካባቢ ነው ብዙ ጊዜ የሚበላው እና እንትን ነው ሳማ ተቁም የሆነ እንደውም ስንመታ ምናምን በጣም ያቃጥላል። በሳማ ድሮ ህፃን ናቸው ነው ተመታቸው። እንዴት መቻቃለሁ ጌታ ተመቻቃለሁ ጌታ ተመቻቃለሁ አስባለሁ። እና በጣም ነው የሚያቃጥለው እሱ ነገር። የሳማ ወጥ ይባላል ተቆርጦ ከዛ ተፈጭቶ መፈጨት ማለት በሙቅ ውሃ ምናምን ይደረግና ከዛ በድቅ ተደርጎ ነው የሚሰራው። ምንም ዱቄት ጋር ዱቄት ጋር በታ የገብስ ዱቄት አለ። አንድ ቀን በልቼ ይኸውላችሁ ሳታሱት ሳታሁሽ ይጣፍጣል። በጣም ነው የሚጣፍጠው። በተለይ ቀዝቅዞ ቀዝቅዞ እግዚአብሔርን አይ ግን ከምር እኔ ደግሞ በቃ በጣም ቸኩዬ ምናምን አይደል ተቀብሷል። አረ ጣፍጠው ያ ይጣፍጣል። ግን አሁን እዚህ ጋር የምታዩን ሰዎች አይጣፍጣችሁም። አይ ላምባ ላምባ ፊልሙ እንዳትኝ ያደራ እንትና ማብሪያ ማብሪያ ነው ይጠፋኛል። አሁን ግን አሁን ነው እያስታወስክ ያለው ጌታ ጌታ ወይ ድረስልኝ። ይህን ታውቂዋለሽ? ባኒ ምን ባኒ ዳቦ ባን ወኔ አምላክ ሶሪ። እንዴ አሁን እንደወቸው ጉድ እንዴ ልፍ ታርገ እንዴ ማለት ነው አይገባም። እየሳቀን እንዴ ታርገ አንቺ ልትጠይቂ ያመጣ እንዴ ላስታውስሽ እኮ ነው ነገራችሽ። ጀዝባ ነሽ ማርያም። አውቄ ነው እንዴ? እንትን እኮ ነው ምግብ እኮ ነው የምበላው። ይሄ የሚጠጣ ነገር እኮ ነው ምንድነው ስሙ? እንደውም ቅጣት እኮ አለው። አልነገረችኝም። ዘንበይ ያቅተኛ ሽ በረብረ ታቂም በቤቴ እዚህ ጀዝጎች ናቸው። ባርሞሽላ ባርሞሽላ ምን አይተኛ
አይደለም ባርማሽላ በቆሎ ነው ይሄ ግጽ አይደለም ይበላው በቆሎ አዎ ባርማሽላ ነው የሚባለው በቆሎ ባርማሽላ ነው የሚባለው አዎ በጣም እኔም ራሱ ጠብቄ ነበር ግን እኔ ሞቶ ዲያቂ ብቻ ወጥ ነው እንዴ ታቋደስ ተቀርሻ ታቂው ምን ማለት ነው የመድሃኔዓለም ልጅስ እንዴት ነገር በቅዱስ ገብርኤል ይጃ ነገር ተቀርሻ yes ምጣድ ብለሻል ማለት ምጣድ ካለው ፈረ አይደል በቃ ጫ እሺ ማጎ እንት ክዳን በቃሽ አከምባለው ቆርቆቱ በሽክ ቱ መቼ ነው የሚገባብኝ? ነይ ሽብሽቦ ሽብሽቦ ነው ሽብሽቦ እኮ ቀቢስ ነው ምን አይቀቢስ yes አው ራሷን ነው ገብርኤል ራሷን ማለት ነው ራሷን ይሄ ነገር ራሷን አላት አላባ ምን አላባ ምን እንደማጣለች ራሷ ጠላ ነው ግን ኮረፌ ማለት ጠላ አይደለም ያው ኮረፌና ጠላ ይለያያል ኮረፌ ነው በቃ ጠላ ነው ግን የሆነ እንትን ነው ይሄኛው አረፋ አለው ከላይ እና ደግሞ በእንትን ነው እንዴ እንዴ ተደረገም ተጠመቀው እንደሚባል አያት ቲክቶክ ላይ ላይቻለሁ በወንጣፍ ተደረም እንደዚህ ተደረገም እንደሚባል እንትን አለው ያ ነገር ይበላል እንደሚባለው ድብድብ ይበላል በድብድብ ነው የሚሰራ ያኛው ግን ጠላ ግን ሌላ ነገር ሞግዶ ግን አይደለም የሚባለው መጅግር ነው የሚባለው
ምንጭር ምንድን ነው አሁን? ምንጭር ገምቶ ይሄ በተግባር ነው ማሳየት። ከንፈር ነው። እሺ ምንጭር ይሄ ፋር ምንጭር ይባላል። አሰብ ሰደቱ ተጠቅ ምንጭ ምንጭራ። እሺ ኩሪ ኩሪ ኩሩ ኩሩ ኩሪ ኩሪ ነው ኩሪ አይደለም። እሺ በይው ኩራን ኩሪ ኩሬ ነው የሚባለው ታዲያ? ኩሬ ነው ይጠፋብኛል። ይሄ ውሃ መጣ እኮ እሱ ነው የሚማቀው። እናንተ ያላችሁት ሌላ ነገር ነው። ከሰዳጅ ለምድ ሁለት ነው ይቀራል። ድርም ይታይ ከባድ አድርግልኝ እኮ ልድ ነው ኬሻ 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 ማዳበሪያ ሞዶ ህክመኝ በቃ የሆነ ነገር ማቅረቢያ ነው። ግን ምን እንደሆነ ተቀላችሁ? ቆሎ ማቅረቢያ ሰፊ አረስ ያለች እና የሚሰራው ደግሞ ከእበት ነው፣ ከአዛባ ይቅርታ፣ ካልደረቀበት ለማለት ፈልጌ ነው። ከዛ ነው ጠርቶ ፀሐይ ላይ ባይሆንም ደረቅ ያለ ላይ ይቀመጥና ደረቅ ካለ በኋላ እንደ አዲስ ይለቀለቃል። እንደ እንትን እንዲል እንዳይፈረፈር አይ ቲንክ ተምሬ ነው የመጣሁት። ብዙ ነገር ታውቃለች። ዶንት ፎርጌት ቱ ላይክ ሼር ኤንድ ኮመንት ኤንድ ሰብስክራይብ የስ ኤንድ ኦልሶ ቴል ዩር ፍሬንድስ። እና የዛሬ ቪዲዮችን ይህን ይመስላል። አዳዲስ ነገሮች ስለመተናል። በነገራችን ባዝባ የቆየ ነው።